ማንንም ያንተ ነገር ቢወስድ እንዲመልስልህ ጠይቀው ለራስህ የምትፈልገውን አንተም ለሌሎች አድርግ የሚወዷቸውን ሰዎች ብቻ ብትወዱ እንዴት ምስጋና ይኖራቸዋል መልካም ለሚያደርጉላችሁ ብቻ መልካም ብታደርጉ እንዴት ምስጋና ይኖራቸዋል ፈጽሙ ጠላቶቻችሁን ውደዱ መልካምም አድርጉላቸው ምንም ተስፋ ሳታደርጉም አበድሩ ያኔ ዋጋችሁ እጅግ ታላቅ ይሆናል የልዑል እግዚአብሔር ልጆች ትሆናላችሁ እንዳይፈረድባችሁ እናንተም አትፍረዱ እንዳትኮነኑ እናንተም ማንንም አትኮነኑ ይቅር በሉ እናንተም ይቅር ትባላላችሁ ስጡ ለእናንተም ይሰጣችኋል በምትሰፍሩበት መስፈሪያ ለእናንተም ይሰፈራል እውርውርን ይመራ ዘንድ አይችልም ምክንያቱም ሁለቱም በጉድጓድ ይወድቃሉ በራስ አይን ውስጥ ያለውን ግንድ ሳታይ በወንድም አይን ያለውን ጉድፍ ለምን ታያለህ